እዚህ አዳ በድሩ እባላለሁ። በጉራጌ ዞን በጌታ ወረዳ የቋንጢ ቀበሌ ጤና ኤክስቴሽን ባለሙያ ነኝ። ዛሬ ያው ይዤላችሁ የመጣሁት በአካባቢያችን ደረጃ ድንች በስፋት ነው የሚመረተው። ይሄ የተመረተ ድንች ደግሞ ለህፃናት ከስድስት ወር በላይ ላሉ ህፃናትና ከሁለት ዓመት በታች ላሉ ህፃናት እና ድንች ከእንስሳት ተዋጽኦና ከጥራጥሬ ከእህል ዘሮች እንዴት አደባልቀን መመገብ እንደ አለብን እና ይህን ደግሞ ላሳያችሁ ነው የመጣሁት። እና ይህን ደግሞ ህፃናቱ ይህን ምግብ አብልጽገን ገንፎ በገንፎ መልክ ሰርተን ስናበላው ይህ ህፃን ጤናማና ጠንካራ የሆነ ህፃን እንዲሆን ይረዳዋል። ሌላ ደግሞ የአይምሮ እድገቱ ደግሞ የተስተካከለ እንዲሆንም ይረዳዋል። እና ይሄ ምግብ ደግሞ እንዴት ሰርተን እንደምናበላው ላሳያችሁ ነው። እናንተ ደግሞ እንዴት እንደሚሰራ ተከታተል አለባችሁ። ተከታተሉኝ እና ወደዛ እየሄድኩ ቤቶች ደህና አደራችሁ? እንዴት አደራችሁ? ደህና ናችሁ? እንዴት ነው? ደህና ደናችሁ? እንዴት ናችሁ? ደና ናችሁ? ደና ደና። ቁጭ በሉ ቁጭ በሉ። ያው ቁጭ በሉ ቁጭ በሉ። ያው እኔ የመጣሁት ከጤና ኬላ ነው። ዛሬ ባለፈ በያዝነው ቀጠሩ መሰረት ነው ዛሬ የመጣሁት። ዛሬ የመጣሁበት ምክንያት ያው ባለፈ አጠቃላይ ትምህርቱን ሰጥቻችሁ ነበረ። ያው እሱ ምንድነው የምግብ አሰራር ለህፃናት የተመጣጠነ ምግብ እንዴት እንደሆነ ያው ባለፈበት ተመራችሁት መሰረት፣ ዛሬ ደግሞ በተግባር ያ ምግብ እንዴት እንደሚሰራና እንዴት ሰርተን ማብላት እንዳለብን ለህፃኑ ለማሳየት ነው። እና ያንን ደግሞ አሁን ሰርተን እናሳያለን ማለት ነው። ዛሬ ጥሩ ሰዓት መተሻል፣ ጥሩ ቀን መተሻል። አሁን በአስተማርሽን መሰረት አሁን ተዘጋጅተናል። አሁን ይኸው እንትን እያሳየሽም ከተሳሳትኩም ይኸው ሰርተን እናበላታል። ባለፈ እንግዲህ ብዙ የአትክልት የልጅ አመጋገብ ብዙም አናቅም ነበር። ብንሰራም ከገበያ ብንገዛ አጠቃቀሙ አበላሉ አሰራሩም አናቅም ነበር። ዛሬ እንደውም በቀጠሮ ቀን መምጣትሽ በጣም እንደውም እኔ ደስ ብሎኛል። ባለፈ ዛሬ ቀጠርሽን፣ እንደውም የቀጠርሽን ራሱ በተዘጋጀነው መሰረት ስለመጣሽ በጣም ነው የማመሰግነው። ለምን ከኛ ከዚህ በፊት ያላወቅነው ትምህርትም ለመማር ለማሳየትም ብዙ ሙከራ ስላደረግሽልን በጣም እናመሰግናለን። እኔ ደግሞ እንደተዘጋጀ ባለፈ ብዙ ነገር ከገበያም ገዝተን አምጥተን አጠቃቀሙ አናቅም ነበር። አሁን ያ ገበያ የገዛ ነው ጓሯችን ላይ ብዙ ነገር አምርተን እንዲሁም በእሷ ባለቤት ብቻ ማስቀመጣል ብቻ ሳይሆን ልጃችን የማሳደግ በተሰጠን ትምህርት በጣም እንደ ተባብረን ለመስራት ደግሞ ሁለት ነገር በእሷ ብቻ መጣል እንደሌለብኝ ከዛ ከተማርኩ በኋላ ብዙ ለውጦች አሁን አምጥቼ ጓሮም ላይ የሰራኋቸው አትክልቶችም ብዙ ነገሮች አሉ። ካሮት፣ የተለያየ ድንች፣ ሰላጣ፣ ቆስታ፣ የተለያየ ምርቶች እናመርታ ጓሯችን ውስጥ ማምረትም ጀምረናል። አሁን የተለያየ የጎመን ዝርያዎች አሉ። እስኪ ለማምጣት የተጫዋቶች ጠብቁኝ፣ ወጥቼ ላምጣ። የደረሰው የኔ ጎመን ነው። እንግዲህ ብዙ የተለያዩ ነገሮች አሉ። ካሮት አለ፣ ቆስታ አለ፣ ሰላጣም አለ። ሁሉም የተለያዩ አሳድር መሆናችን እንደዚህ ይጠቅማል። ብዙ ነገር አሁን የደረሰው ይሄ ነው። ብዙ የደረሱ ገና አትክልቶች፣ የተለያዩ አትክልቶች አሉ። እሱ ያው በጓሮ የሚሰሩትን እሱ በጓሮ እያመጣ እንትን እያመረተ እንትን እያለልኝ እያመጣ ከገበያ የሚገዙትን እየገዛው እሱ በጣም ላመሰግን እፈልጋለሁ። ያው ለልጆቻችን ከጓሮ እያመረተ እየሰጠኝ እኔ ደግሞ ልጄ እየሰራው አበላታለሁ። እናንተ ላይ ያየሁት ትብብር በጣም ነው የማመሰግነው። እና ምንድነው እንደዚህ አሁን ማሳ ላይ ያለ ነገር አሁን ማሳ ላይ ጎመን የተለያዩ ነገሮች ላይ እንዳሉ ሆኖ አሁን አንተ ይሄን ይዘህ ስትመጣ እና ለሷ ያለህን ድጋፍ በጣም ደስ ነው ያለኝ። ለምን ያው ሁለቱም አባቱ ልጅ እስካለ ድረስ ያ ልጁ ሁለቱም አባቱ ደግሞ ተባብሮ ሲያሳድግ የበለጠ
ምቹ ሁኔታ ይፈጠራል ለህፃኑም ጤንነት ጥሩ ነው እና በእናት ብቻ መተው የለበትም አባት ስለዚህ አባትም የራሱ ድርሻ ጓሮ ላይ ያሉት እነዚህ ካሮት ጥቅል ጎመን ጎመን ቆስታ ሰላጣ እነዚህ ነገሮች ደግሞ ለህፃኒ ለልጄ ብሎ ማዘጋጀት አለበት እናት ደግሞ ያው እሱ ባለቤቷ ካዘጋጀላት ልጇ ደግሞ የምትመግብ ነገር አታጣም እሷ ደግሞ ያንን ያመጣች እነዚህ ምግቦችን በእንስሳት ተዋጽኦ ያረጋች ልጇን ለመመገብ ይረዳታል ማለት ነው ስለዚህ ጠንካራ ጤናማ የሆነ ህፃን ልትመግብ ይረዳታል ስለዚህ እናንተ ላይ ያለ ነገር እኔ በጣም ነው ማመሰግነው እና በዚህ ቀጥሉበት አሁን ከመስራታችን በፊት ግን ያው ምን ተማላ ምን አልተማላ የሚነገር ሁሉም ነገሮች ማየት አለብን እና አንቺ ደግሞ ልጁ ለሱ ተሰጪዋለሽ እኛ ደግሞ ወደ ስራችን እንገባለን ወይ ቆይ ለያዝልሽ እንደስተ ምን እንዳዘጋጀሽ እስቲ ያንዳንዳቸው ታሳይኛለሽ ከህል ዘርም የተዘጋጀም አለ በምጥን ያዘጋጀዋቸው አሉ ይኸው ድንች ደግሞ የበሰለም ያልበሰለም አለ ካሮትም አለ ጎመን አለ ጥሬም አለ የበሰለም አለ እንቁላል አለ እንትንም አለ ወተት አለ እነዚህ ያዘጋጀች እነዚህ ነገሮች በአንድ ላይ ተደባልቀው የበለጸገ ገንፎ ለህፃኑ ማብላት ይህን ስናበላው ለህፃኑ ምን ይጠቅመዋል ብለሽ ታስቢያለሽ? ዚያዳ ባለፈ ካስተማርሽኝ እውቀት ለልጄ አይምሮ አንቁ እንዲሆን የበለጸገች እንድትሆን ከበሽታ እንድትድንልን እሱ ባስተማርሽን እሱ ይዘናል። እኔ እንደተረዳሁኝ አንደኛ ነገር ጤናማ ልጅ እንዲሆን ለበሽታ የመከላከል ደግሞ የሆነ ብሩ አርቆ እንዲያስቡ በልጅነት በጣም ያ እንደሚጠቅም ተረድቻለሁ ጥቅሙ። አንተም ልክ ናችሁ ግን ከዛ በተጨማሪ ደግሞ እነዚህ ነገሮች አደባልቀን አበልጽገን ህፃኑ ስንመግበው ደግሞ ህፃኑ የተስተካከለ የጠንካራ የሆነና ጤናማ የሆነ ህፃን እንዲሆን ይረዳዋል ሌላ ደግሞ የተስተካከለ አይምሮ እንዲኖረው ይረዳዋል እና ብቁና ንቁ የሆነ ህፃን እንዲሆን ይረዳዋል ማለት ነው እና እነዚህ ምግቦች ደግሞ ስንመግበው ያው ይሄ ህፃን እስከ 6 ወር ጡት ነው ከ6 ወር በኋላ ነው ምግቦች የሚመገብ የሚጀመርለት ከ6 ወር እስከ 1 አመት እስከሚሞላው ድረስ ደግሞ ያው ሌሎች ምግቦች እንዳሉ ሆኖ ግን ይሄ ተጨማሪ ምግብ ደግሞ ምንሰጠው ያው እስከ 1 አመት ድረስ በቀን 3 ጊዜ ነው ምንሰጠው ከአንድ አመት በኋላ ደግሞ 4 ጊዜ ነው መስጠት ያለብን እና ለምንድነው አሁን ቅድም ባልኳችሁ መሰረት ይሄ ህፃን እድሜው በገፋ ቁጥር ምንድነው ተጨማሪ ምግብ ስለሚያስፈልገው ነው ማለት ነው ስለዚህ በዚህ መልኩ አርገን ህፃኑ በደንብ አርገን ከመገብ ነው አሁን ባነው መሰረት ምን ይሆናል ጤናማና ብሩ የሆነ ህፃን ይሆንልናል ማለት ነው እሱ ከመስራታችን በፊት ግን ምን ማድረግ አለብን ንጽህናችን መጠበቅ አለብን ስለዚህ አሁን ያው ንጽህና መጠበቅ በሽታ መከላከልን ግዴታ ንጽህና መጠበቅ ያስፈልጋል አሁን ወደ እጅ መታጠብ እንገባለን ከዛ በኋላ እንጀምራለን ማለት ነው ጀምሩ እሺ እንታጠብ ያ አሁን በመጀመሪያ ድስት ውሃ አረግና ጥዳል ሶስት ሲኒ ውሃ ደግሞ አረጋለሁ ሶስት ሲኒ ውሃ አረጋለሁ ውሃው ስለፈላ አንድ ማንኪያ ዘይት ጨምራለሁ ከፈላ በኋላ ደግሞ አንድ ሲኒ የተመጣጠነ የተዘጋጀ አለ አንድ ሲኒ ዱቄት አለ
ጎመን ጨምራለሁ። እነዚህ ምት የተዘጋጁት ካሮቶችም አሉኝ። ድንች እና አሁን እዚህ ጋር ድንቹን ጎመኑን ካሮቱን በደንብ ደቀቃለሁና የደቀቁ ጎመኖቹን ያው እዚህ ጋር እየጨመርነው እነዚህ ደግሞ ከምትነ ከሱ ጋራ ተዋህዶ አንድ ላይ እንዲዋሃድ ነው እነዚህ የሚያደርጋቸው ማለት ነው። አሁን በመቀጠል ደግሞ መጨረሻ ላይ የተዘጋጀ እንቁላል አለ። ይሄ እንቁላል ነው መጨመር ያለብን። ሰብር ትንሽ መታ መታ አድርገናው እና እንቁላሉ መጨረሻ ላይ መጨመር ማለት ነው። አሁን ያው ባያችሁት መሰረት አሁን ይሄው በስሏል፣ ሁሉም ተጨምሯል። አሁን ማውረድ ስላለብኝ አወርዳለሁ ማለት ነው። ያው ገንፎ እሳት ላይ ያለ አዮዲን ጨው አንጨምርም። አዮዲን ጨው ምን ጨምረው ውጪ ካረድ ነው በኋላ ነው። ለምንድን ነው እሳት ላይ ማንጨምረው? ያው ውስጥ ያሉ ንጥረ ነገሮች እንዳናጣ ነው። እና አዮዲን ጨው ደግሞ ለህፃናት የአይምሮ እድገት ደግሞ በጣም ተፈላጊ ስለሆነ ውጪ ነው መጨመር ያለብን። ከዛ በደንብ ማዋሃድ አለብን። እና ይሄ መስራ ገንፏችን ያው አሁን ይሄ ገንፏችን ያው የሰራ ነው ዋና ድንች ነው አይደል? ድንች ደግሞ ያው በአካባቢያችን የሚገኝ ተፈላጊ ምግብ ነው። እና ድንች ደግሞ እንደኛ በጣም ተፈላጊ የሆነ ምግብ በመሆኑ አጸር ድንቹ ደግሞ ከሌሎች ነገር አድርገን ለህፃን እንዴት መመገብ እንዳለብንና እንዴት ለስለስ አድርገን ለህፃኑ ማብላት እንዳለብን በዚህ ገፎ ተረዳሽ ማለት ነውና ይሄ ድንች ከምን ጋር ነው የሰራ ነው? ለምሳሌ እስቲ ንገሪኛች። የተለያዩት እዚህ ጋር ነው ያዘጋጀናቸው፣ ጎመን፣ ድንች፣ ካሮት፣ ይሄ ከእንትን ከወተት ከወተት አርገን የዘይት ከነዚህ ነው አርገን የሰራናቸው። በተለይ ከጓሮዎች ከጓሮ ነገሮች ነው የሚሰሩ። ድንች በተለይ ግን ገንፎ እንደሚሆን አሁን በጣም ተረድቻለሁ፣ በጣም አውቄያለሁ። ድንች ገንፎ ደግሞ ያው ከስድስት ወር ጀምሮ እስከ አንድ አመት ድረስ ያለው እና ለስለስ ያለ ገንፎ እንደሚሆን አሁን ይሄ አሁን የሰራነው ድንች ገንፎ አየሽው አይደል እንዴት ለስለስ እንዳለ? በዚህ መልክ ነው ለስለስ ያለ ገንፎ መሆን ያለበት። ለምንድን ነው? ጠንካራ ከሆነ ልጁ ደግሞ አለሙ በሚመገብ ሰዓት አይወድለት። ለስለስ ካለ ግን በቃ ልጁ በሚፈልገው መልኩ ሲመገብ መዋጥ ይችላል ማለት ነው። ጠንከር ካለ ግን መዋጥ ስለማይችል በዚህ መልኩ ነው ለስለስ ያለ ገንፎ መስራት የምንችለው። የተዘጋጀው ገንፎ ለልጃችን መመገብ ነው የምንጀምረው እና ቀንሰን ነው ለአሁን የሚሆነው ቀንሰን መውሰድ አለብን። ያ አሁን ያው ይሄ ገንፎ ከመጀመሪያው ጀምረን እስካሁን ድረስ የሁለታችሁ ትብብር የነበረበት ነበረ። ይሄ ገንፎ ደግሞ ያው ከመጀመሪያ ካዘጋጀጃጀቱ ጀምሮ ያው በጓሮ ያሉ ነገሮች ከባለቤት ጋር እንዴት ተባብሮ ማቅረብ እንዳለበት ባለቤት ሚስት ደግሞ እንዴት መስራት እንዳለባት ያያችሁት ነገር ነው። ስለዚህ ይሄ ገንፎ ደግሞ የድንች ገንፎ እስከመጨረሻው ይሄን በመሰለ ሁኔታ በአማረ ሁኔታ የሰራንበት ሁኔታ አለ። ይሄ ገንፎ ደግሞ ለልጅ አስፈላጊና ጠቃሚ መሆኑን ተረድታችኋል። ስለዚህ ይሄ የተሰራ ለስለስ ያለ ገንፎ ደግሞ ጠንካራና ጤናማ የሆነ እድገት እንዲኖራት ስለሚረዳ ለልጃችሁዋ ለልጅቷ እስቲ እናንተ ምግቡ እንዴት መመገብ እንዳለባት አባት ለልጅህ ማብረስ አለባት። እስቲ ይሄንን አጉርስ ድንች በጣም ጠቀሜታ አለው። የድንች ገንፎ ሁሌ ይሰራለሁ። እኔ ባየሁት ባስተማሩኝ መሰረት እነዚህ ያደ ባስተማሩኝ መሰረት ነገም ለሌላም ልጆች እንዲበሉ አስተምራለሁ። በተለይ የጓሮ እንትኖች በጣም ጥቅም አላቸው። ልጄ በዚህ ምግብ እቀጥላለሁ። በድንች በተለይ ድንች በጣም ጠቀሜታ አለው። በዚህ እቀጥላለሁ። ህጻና ገንፎ
አሰራሩ እንዴት እንደሆነ እስከ መጨረሻ ድረስ ያለው ነገር ያያችሁት ነው የሚመስለው። ድንች እንዴት መስራት እንዳለብን ከሌለስ ከንስሳት ተዋጽኦና ከጥራጥሬ እና ከነዚህ ነገሮች እንዴት አበልጽገን መስራት እንዳለብን በስነ ስርዓት አይታችኋል። ይሄ ደግሞ ለህፃና ያው የአይምሮ እድገትና የተስተካከለ እድገት እንዲኖራት ጤናማና ጠንካራ እንድትሆን እንደሚጠቅማት ይጠቅማታል። እና ይሄንንም ደግሞ ህፃን ያው እድገቷ ጥሩ እንዲሆን ይረዳታል። ሌላ ደግሞ ክብደቷ ደግሞ ያው በየእንትኑ በየወሩ እየለካዋት እየተለካች ክትትል እናረጋግላታለን። ሌላ ደግሞ ያው ክንዳቸው ላይ የምግብ እጥረት እንዳይዛቸውም ሟክ ሚለካበት ሁኔታ አለ። እሱም እየለካሁኝ ካሁን በኋላ እንደዛ ክትትል አረጋግላታለሁ። አሁን ደግሞ ሌላ የቀጠልኳቸው እናቶች ስላሉ ወደዛ ነው ሜዳው። እናንተን ደግሞ በጣም ነው ማመሰግነው። ድንች ጓሮዎችን ስላሉ ልጃችን በዚህ እንትን እንመገባለን። እንደምን ቆያችሁ? ያው እስካሁን ድረስ ስትከታተሉ የነበረው የድንች ገንፎ አሰራር እንዴት እንደነበረ ያው የድንች ገንፎ አሰራር ያው ድንች በብዛት በእኛ አካባቢ በብዛት የሚገኝ ነው። ድንች በተገኘ ልክ ደግሞ ህፃናቶችን አመጋገብ ላይ ያው ባገኘ ነው ልክ አልነበረም ከዚህ በፊት። አሁን ግን ያው ድንች አመጋገብ ደግሞ ከእንስሳት ተዋጽኦና ከፍራፍሬ እና ከአትክልቶች እንዴት አድርገን አበልጽገን ህፃናቶቻችን እንዴት መመገብ እንዳለብን ያወቅንበት ሁኔታ አለ። እና ይህን ምግብ ደግሞ ለህፃናቶችን ስንመግብ የተስተካከለ የአእምሮ እድገት እንዲኖራቸውና ጤናማ እና ጠንካራ ሆነው እንዲያድጉ ይረዳል። እና እነዚህ ይህን ምግብ ድንች በተለያየ በእንስሳትና በፍራፍሬ ነገሮች አበልጽገን ስናበላ የምግብ እጥረት አይከሰትም። የተመጣጠነ ምግብ ነው። የተመጣጠነ ገንፎ ስለሆነ ህፃናት ያው 6 ወር ከሞላቸው በኋላ እስከ 6 ወር ጡት ነው። ከ6 ወር በኋላ ደግሞ ምግብ መጀመር አለብን። ምግብ ስንጀምር ደግሞ አሁን ያልኳችሁ ነገሮች በአካባቢያችን በጓሯችን ያለ ድንች በዚህ መልክ አዘጋጅተን እንመግባለን። እና ስንመግብ ደግሞ ከ6 ወር እስከ 1 አመት ያለ ህፃን በቀን 3 ጊዜ ነው መመገብ ያለብን። በቀን 3 ጊዜ ስንመግብ ደግሞ ቁርስ ከበላ በኋላ መክሰስ እስከ ምሳ ባለው ሰዓት እንደ መክሰስ መስጠት አለብን። ከምሳ በኋላ እስከ እራት ባለ ጊዜ ደግሞ መመገብ አለብን። ምሳ ሰዓትም መመገብ አለብን። እንደገና ደግሞ ከ1 አመት በኋላ ደግሞ በቀን 4 ጊዜ ነው መመገብ ያለብን። እና በዚህ ደረጃ ህፃናትን ከመገብን ድንች ገንፎ አድርገን ከሰራን ብቁ የሆነ ህፃን ማግኘት እንችላለን። የምግብ እጥረትም አይከሰትም ህጻናቶች ላይ። እና በዚህ ባለ ሁኔታ በዚህ መልክ መቀጠል አለብን። እነዚህ አሁን ያልኳችሁ ነገሮች አሰራሩ ከመጀመራችን በፊት ከምንም ነገር ቅድሚያ ንጽህናችን ነው መጠበቅ ያለብን። ንጽህናችን ካልጠበቅን ደግሞ ብክለት ይኖራል። ያ ብክለት ካለ ደግሞ ህፃኑ ወደ በሽታ ነው እንዲገባ የምናደርገው። ስለዚህ ንጽህና ስንል ደግሞ ቅድሚያ ምንሰራባቸው እቃዎች ንጽህናቸው መጠበቅ አለበት። ከዛ በኋላ ምግቡ ደግሞ እናት ስትሰራ ቅድሚያ እጇን በደንብ መታጠብ ነው ያለባት። እጇ ስትታጠብ ደግሞ በባዶ ውሃ ሳይሆን በሳሙና በደንብ አድርጋ መታጠብ አለባት። ከታጠበች በኋላ ደግሞ እጇ በጨርቅ በተለያየ ነገር ማደራረቅ የለባትም። እዛው አየር ላይ እንዲደርቅ አድርጋ ወደ ምግቡ ዝግጅት መግባት አለባት። እና በዚህ ሁኔታ ነው መስራት ያለብን። አመሰግናለሁ። በሌላ ቀጠሮና በሌላ ቪዲዮ እስከምንገናኝ ደህና ቆዩ።